በሰበካ ጉባኤ ማድራጃ መምሪያ አስተባባሪነት በትግርኛ በኦሮምኛና በእንግሊዝኛ ቋንቋዎች የተተረጎመው ቃለ ዓዋዲ መጽሐፍ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በተገኙበት ተመርቆ ለአገልግሎት በቃ። በሀገር ውስጥና በሀገር ውጭ የቤተ ክርስቲያኒቱን አስተዳደራዊ መዋቅርና ህገ ደንቦቿን ተደራሽ ለማድረግ ታስቦ በቅዱስ ሲኖዶስ ውሳኔ ቃለ ዓዋዲውን በልዩ ልዩ ቋንቋ እንዲተረጎም በተሰጠው አቅጣጫ መሰረት ከአማርኛው በተጨማሪ በሶስቱ ቋንቋዎች የተረጎመው ቃለ ዓዋዲ መጽሐፍ ግንቦት 6 ቀን 2013 ዓ.ም በጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ብፁዓን ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት የመምሪያ ኃላፊዎችና ሰራተኞች፣ የአዲስ አበባ ሀገረ ስብከት የስራ ኃላፊዎችና ሰራተኞች በተገኙበት ተመርቆ ለአገልግሎት በቅቷል። ስለ መጽሐፉ ህትመትና ምርቃት በተመለከተ የጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰበካ ጉባኤ ማደራጃ መምሪያና የአርሲ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያሬድ ንግግር አድርገዋል። በመንፈስ ቅዱስ የሚመራው ቅዱስ ሲኖዶስ በየጊዜው የቀረቡትን ጥያቄዎች ምላሽ በማድረግ ለቤተ ክርስቲያን ወቅታዊና ሁለንተናዊ አገልግሎት ላይ ቃለ ዓዋዲው በተለያዩ ቋንቋዎች እንዲተረጎም በመወሰኑ የቅዱስ ሲኖዶስን ውሳኔ ለማስፈጸም እነሆ በሶስት ቋንቋዎች ለመጀመሪያ ጊዜ ተተርጉሞ ታትሟል። ይህም በኦሮምኛ፣ በትግርኛና በእንግሊዝኛ ቋንቋ ነው። ይህም ለቤተ ክርስቲያናችን እድገት ትልቅ ስኬት በእጅጉ ወሳኝ ነው። በቀጣይነት አሁን ለአራተኛ ጊዜ በ2009 ዓ.ም ከተሻሻለው ደንብ በተጨማሪ ያሉ ተመክሮቻችንንና ከተለያዩ ቦታዎች የሚነሱ ጥያቄዎችን በማካተት ከመመለስ አኳያ እንዲሻሻል ያስፈልጋል። አካሄዱም ከሕገ ቤተ ክርስቲያን፣ ከስርዓተ ቤተ ክርስቲያን፣ ከሰራተኛ መተዳደሪያ ደንቦች ጋር ተጣጥሞ መዘጋጀቱ መረጋገጥ ይኖርበታል። በሌላ በኩል በሕገ ቤተ ክርስቲያን በቃለ ዓዋዲው አንቀጾች ዝርዝር መመሪያ እንዲዘጋጅላቸው የሚያስፈልጋቸው አንቀጾች ተለይተው ሊዘጋጅላቸው ይገባል። በአጠቃላይ በአሁኑ ሰዓት በሶስት ቋንቋ ተተርጉሞ ለአገልግሎት የዋለው ቃለ ዓዋዲ መታተሙ ብቻ ሳይሆን ለወደፊት በሌሎችም ቋንቋዎች እንዲዘጋጅ የሚያደርግ ሲሆን በዋናነት አገልግሎት ሊሰጥ በሚያስችልበት ቦታዎች በትክክል መድረሱንና ጥቅም ላይ መዋሉን በየደረጃው ማረጋገጥ ያስፈልጋል። በመጨረሻም የቃለ ዓዋዲ ደንብ አተገባበር ትምህርትና ግንዛቤ ከዋናው መስሪያ ቤት ማደራጃ መምሪያው ጀምሮ እስከ አጥቢያ ቤተ ክርስቲያን በልዩ ልዩ መንገዶች ማስፋፋትና ማስተማር ማጠናከር ይጠበቃል። በዚህ የቃለ ዓዋዲ በተለያዩ ቋንቋዎች የትርጉም ስራ ላይ የተሳተፉ፣ ያስተባበሩ፣ የተረጎሙ በተለይም የተጣለበትን ትልቅ ኃላፊነት በመወጣት ላይ ለሚገኘው የሰበካ ጉባኤ ማደራጃ መምሪያ ከፍ ያለ ምስጋና በቤተክርስቲያኗ ስም አቀርባለሁ። እንዲሁም ቃለ ዓዋዲ መጽሐፍ በልዩ ልዩ ቋንቋ መተርጎሙ ያለው ጠቀሜታ በተመለከተ ብፁዓን ሊቃነ ጳጳሳትና መምህራን ሀሳባቸውን በንግግር ገልጸዋል። በመጨረሻም ቅዱስነታቸው መጽሐፍቱን ባርከው ከመረቁ በኋላ አባታዊ ንግግር አድርገዋል። ቋንቋ ወሳኝ ነው። ቋንቋ በቋንቋው ካልተተረጎመለት ሰው ምኑን ያውቀዋል? ምኑን ቢመራበትም ዝም ብሎ እንደ ዋጋ የሌለው ነው የሚሆነው የማያውቀው ቋንቋ ሲገለገልበት እና ይህ ሁሉ በጣም ጠቃሚ ነው። ቅድም እንደተነገረው ሌሎችም ያልደረሳቸው እንደዚህ በቋንቋቸው ያልተተረጎመላቸው ሰዎችም ቢሆኑ ቀስ እያሉ ሁሉንም እንዲተረጎም ማድረጉ ለቤተ ክርስቲያናችንም ይጠቅማል፣ ለሃይማኖታችንም ይጠቅማል፣ ለአንድነታችንም ይጠቅማል። ሰውም በየቋንቋው ሲተረጎምለት ምስጢሩን አውቆት ትርጉሙን አውቆት ሲሰራበት በጣም ደስ ይለዋል እና ይሄ በጣም የሚያስመሰግን ነው እና ሌሎችም መጻሕፍት ቅድም እንደተባለው በዚሁ መልክ ተስፋፍተው ተተርጉመው ቢዳረሱ እጅግ ጠቃሚ መሆኑን ነው ቅድም እንደተነገረው አሁንም እኔ የምደግመው እና እግዚአብሔር አምላክ በቸርነቱ ይጠብቅልን። እግዚአብሔር ይስጥልን። እግዚአብሔር ባርካችሁ። ይህንን ድካም የደከማችሁት በእውነቱ ወደፊትም ቀጥሉበት። በዚሁ ሌሎቹን
መተርጎም የሚገባቸውን ለመተርጎም መቀጠል አለባችሁ እና በዚሁ ህግ ደግሞ ሁላችንም እንመረራበት እንጠቀምበት እንገለገልበት በጣም ጥሩ ነው። ይሄን አስቀምጠን በጎን መሄድ የለብንም። በህጉ መመራት አለብን። ህግ ህግ ነው። ህግ ደግሞ ለሁሉም ይጣቀማል። ለሁሉም ይጣቀማል። አለ ህግ መመራት ግን ሁሉንም ይጎዳል። ስለዚህም በህጉ እንመራ፣ በስነ ስርዓት እንመራ። ስርዓታችን ተጠብቆ ህጋችን ተጠብቆ መኖር አለበት። እና እግዚአብሔር ይባርከን ይቀድሰን። እግዚአብሔር ይስጥልን። እግዚአብሔር ይባርካችሁ ይቀድሳችሁ። የሰበካ ጉባኤ ማደራጃ መምሪያ ዋና ኃላፊ መላከ ሰላም ቀሲስ ሰለሞን ቶልቻ በህትመቱ ወቅት እገዛ ላደረጉ አካላት ምስጋና አቅርበው ነጻ አገልግሎት ላበረከቱ መምህራንም የምስጋና ሰርተፍኬት እንዲሰጥ አድርገዋል።